ካርሎስ ቀበሮው በሚል ቅጽል ስሙ የሚታወቀውና ከዓለማችን ቀንደኛ ገዳዮች አንዱ እንደሆነ የሚነገርለት ኤሊች ራሚሬስ ሳንቼዝ ከ43 ዓመታት በፊት በፓሪስ በሚገኝ የገበያ ማዕከል በፈጸመው አሰቃቂ ግድያ ወንጀል ባለፈው ማክሰኞ ለሶስተኛ ጊዜ ዕድሜ ልክ እስራት ቅጣት እንደተጣለበት አሶሲየትድ ፕሬስ ዘግቧል። እንደ አውሮፓ አቆጣጠር በ1974 የተከሰተውና ሁለት ሰዎችን ለሞት 34 ሰዎችን ደግሞ ለመቁሰል አደጋ የተዳረጉበትን የቦምብ ጥቃት ፈጽሟል በሚል ክስ ተመስርቶበት ፓሪስ በሚገኝ ፍርድ ቤት የቀረበውና ድርጊቱን አልፈጸምኩም ብሎ የተከራከረው ካርሎስ ዘጃካልስ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱ ተጨማሪ የዕድሜ ልክ እስራት እንደተፈረደበት ዘገባው ያመለክታል። ካርሎስ ችሎቱ ከመሰየሙ ከሰዓታት በፊት ይህ እጅግ የሚገርምና ከአራት አስርተ ዓመታት በፊት ተፈጸመ በተባለ ወንጀል ላይ የሚከናወን ወለፈንድ የሆነ የፍርድ ሂደት ነው በማለት ችሎቱን ያጣጣለ ቢሆንም የዕድሜ ልክ እስራት ፍርዱ መወሰኑንና ይህን ተከትሎ ጠበቆቹ ውሳኔውን በመቃወም ይግባኝ እንደሚጠይቁ ማስታወቃቸውን ዘገባው ጠቁመዋል። ከ23 ዓመታት በፊት በፈረንሳይ ልዩ ኃይል ክትትል በካርቱም በቁጥጥር ስር የዋለው ቬንዙላዊው አደገኛ ገዳይ ካርሎስ በ1970ዎቹና 80ዎቹ በፈጸማቸውና ባስፈጸማቸው በርካታ የግድያ ወንጀሎች ለሁለት ጊዜያት የዕድሜ ልክ እስራት ተፈርዶበት ከዚያ ጊዜ አንስቶ በፈረንሳይ በእስር ላይ ይገኛል። የ67 ዓመቱ ካርሎስ ከሳምንታት በፊት ለመጀመሪያ ጊዜ ፍርድ ቤት በቀረበበት ወቅት ሙያ ምንድን ነው በሚል ከችሎቱ ለቀረበለት ጥያቄ ብቁ አብዮተኛ ሲል ምላሽ የሰጠ ሲሆን እድሜውን ሲጠየቅም 17 ነው፣ ደስ ካላችሁ 50 ዓመት ጨምሮበት ሲል ማላገጡን ዘገባው አስታውሷል። አሶሲየትድ ፕሬስን ጠቅሶ አዲስ አድማስ ጋዜጣ እንደዘገበው